አንቺ አትመጣም እንዴ? እንጃ አባቴ። ስም ያ ኤክስሽ አዲስ የጠበሳች ክችን እችኩ አይን ያላረገልኝ ነገር የለም ብሮ። እንዴ እንደዚህ ነው የፈጠርሽ? እንት ለማናጫ? አረ እና አበባ አንቺ ከኔ ተሽለሽ እንደሆነ የመረጠሽ ምን ማለት ነው? ይሁሽ ሞፈጠፈር ደሞ ተፈሻለሁ። ቴንክ ዩ ቲም ይጽፋሽ ፕራይም ይፈልግ። ቆይ ስሚ ልቀቂ። አንቺን ነው መሽናሽ ወርቅ ያለ በህልም የሚለፈልፈ አንቺ እኮ አንቺን ይወደኛል የዚህን ያህል ማለት ጆሮ ጌጥ ሻምራል። ኦ ማይ ጋድ መካሻ ፍቅሩን ገለጸልኝ። እንዳልኩት ባለፈው እንደተናገርኩት በቃ ረግጦ ፍቅሩን ገልጾልኛል። በጣም ደስ ብሎኝ ነው አሁን ሆስፒታል ላይ ያለሁት። መቼ ነው የምገባው ስል ነበር፣ አሁን በደንብ ገብቻለሁ። እንዳለ ማለት ቁርጭምጭሚቴ ብታዩት ማለት ረግፏል። እሱ ሆስፒታል ላይ ያለው እሱ ሎሚውን ረግጬዋለሁ። እንደውም ትንሽ እዚህ ማንቁርቴ ጋር አሞኛል። በጣም በግሩ ረግጦኝ ነበረ። ከወገቤ ጋር ደግሞ ወደ ታች ነቅሎኝ ነበር። እሱ ትንሽ አሞኛል። እዚህ አጥንቴም ተሰብራለች። እንትን ነበር የመታኝ በትልቅ ዘነዘና ነበር የመታኝ። እኔ ደግሞ እዛ ፊት ለፊት ላይ የነበረ ገሶ ነበረ፣ መሮ ነበረ። በሁለቱም መታው ዝርግፍግፍግፍ። አሁን ሁለታችንም ንቅልቅልቅል ብለናል። ፍቅራችንን እንደ ጉድ ተገላለጽ ነው። ይህን ያህል ይወደኝ ነበር። በረሮ ያስቸግሮታል? የቱ ጋር? ቲቪው ጋር ወይስ ፍሪጁ ጋር? ፍሪጁ ጋር ወይስ ኩሽና ዕቃ ቤት? እሺ ዝንብ ደግሞ በሄዱበት ሁሉ እየተከተለ እያለ ያሳድዶታል? ትንኝስ ለሊት ሳትል ቀን ሳትል ያለምንም እፍረት እየመጣች ሲው እያለች እንቅልፍ ሆነ ረበሸች? ታዲያ ምን ይጠብቃሉ? አንድ ነገር ያድርጉ። ምን ካሉኝ ይልመዱት። እንዲያፍጥጦ ከመጣ ምን ይደረጋል? አራዩ ላይ አርጉት መዳሪቱ። አረው ያዛና ለጅራሱ ተጋጋጋ። እዚህ ዶክተር የኔ ጤነኛ ነው። አሁን ምን ህን ያመመ? እኔ ሁሉ ሰው ታማሚ ልቀይ ገብቼ ነው እንደዚህ ያሰሩ እንጂ ጤነኛ ነኝ። ምን ህ ነው አሁን የመተው? ሀሙሃል እንዴ ነው የሚያመኝ? ሰው አይደለሁ እንዴ? ኦኬ። በልጅነት ስንት ሊትር ጡት ጠብታል? በልጅነት ጡት ጠብታል ወይ ማለት እኔ ተሰይረኝም ጡት እንዴ? ልጅ ነው መጀመሪያ ፍታይ ሰውዬ። ኦኬ። ምርመራው እንደሚያሳየው ከሆነ ካንሰር ይዟል። ኖ ይቅርታ፣ የቁርጭምጭሚት ይሰጠኛል። የቁርጭምጭሚት ይሰጠኝ? ምንድን ነው የምታቀፉ? እኔ አሁን ቀዶ ህክምና እናደርግልሃለን። ተረጋጋ። ነርስ ማደንዘሽ ይዘግባ። ቀዶ ምና እንደው ሞተ በዛው ገንዘው። ኧረ አልሞትኩም። ገንዘው ሞቷል እኮ። አባቴስ ሊንጀ ፈለክሽ? ምን ይልሻል ግን እሱ ስታወራ? ደህና ነሽ እንዴት ነሽ? እንትምት ደህና ነው ይለኛል። እሺ ከዛ ደግሞ አዋቅ ግን ሄሎ ስትዩ ምን ይላል አባቴ? እስቲ እሱ ምን ይልሻል? አቤት እናቴ ይለኛል። ይወድሻል መሰለኝ። ፈልጎኝ እኮ ነው እኮ እኔም ፈልጌው ነው መሰለኝ። አንተ አንተ ነን እኔና አባቴ አንድ አይደል ናችሁ? በምን የኔ ጉብድ ነው ያንቺ ግን ጉብድ ያለ አይደለም። የኔ ያንቺ ጥንጥ ነው የኔ ደግሞ ጉብድ። ክላስ እንዴት ነው? ክላስ በጣም አሪፍ ነው። በእናትሽ እኔ በጣም ምሮኛል። እዚህ አብሬ ሴት መራመድ አይቻልም እንዴ?
መጣችሁ? እስቲ በቆማችሁ ቴሌግራም እንገታችሁ ዋሃድ ዳክሽ በቃ ሂጅ ውጭ ባንቺ እኔ ልግራና ገሬ ጀግኖች እናት ከፉሽን አለስማት አለው በህይወት ገዳይ በየወንዙ በየሸንተረው ይፈልግ የለም ያዳኙ ሻዘም ዝራ ፈካኪ ዘራ ራበላንታ ባቱ ወካን ኮንበልን ገፉን ያባት ጋሻ ወንዱ ግራን እንደማሩ በልጅነቱ በርሃለም ዶ የጀግና ወዳጅ ታስተውቃለች መሃል ገብታ በረው ትላለች ያና የሁድ ይህል አንደትሽ ራስሽን ማንን ትመርጣለህ? እ? ማንን? ሁሉም ፓካንድ እየሰራ ነው ማለት ከድሮ ራፐሮች ከጥንቱ ማንን ትመርጣለህ? አ ቃሉ ተፍቶብኝ። ሀ ቴዲዮ ለ ልጅማይ አመሮዋ ስካትናቲ መ ቴዲዮ እስኪ ፌመስ ቲክቶከሮችን እንጠይቃ የሆነት ይልቃ አምባሴ ገብዳው ወይ አንቺ ከሰውነት ሻካን ምን እንደነች ገልጽኩ ነው ገባን ኤምኤስኬ ፕራይም ሌቦ አንይ ምመጭኝ ዱላ ነው ዱላ ማይመጭሶ አለ አንይ ሁሌም ዱላ ጋር ተደን ነው አንቺስ ምን ይመጭሽ ማፈንዳት ማፈንዳት እኔ ምመጭን ከፈለጋችሁ ጉንጭሽ ባረጋት ትላለች ዘይ በላንዴ በላንዴ ሸከብያ መሬ ስወጣ ዘነጭ አይታይ ለማማለል ወዲ ቀረባለች እንዴ ዴበል በቃ ዴበላ ከሩቀጫ ስትመጣ ሰላም ልትል በሙዷ
እኔ ማልኳት አይደና ቀልቤን ከፎ በመልኳ ልቤን ሰርቀው በፍቅሯ አዘናክተኝ በማታ ከይስላ ተቀብላ